ዝም ማለት ነው። ለምኑ ይሰጣቸዋል ብሎ አለ ክርስቶስ። አሁን ግን ዝም ማለት በጣም ጮህች። ጮህቷ ሲነዛ ሐዋርያት ሰለቻቸው። ከዛ ወደ ጌታ ዞሩና ምን አሉት? ጌታ ሆይ ከኋላችን ትጮሃለችና አሰናብታት አሉት ይላል። ዞረ፣ አናገራት፣ ልጇን ፈወሰላት። ስሙ የተመሰገነ ይሁን። ክርስቶስ መጀመሪያ ለምን ዝም አለ ስትጮህበት ስትለምኑ? ብዙ ምክንያት ሊኖር ይችላል። አንደኛው እግዚአብሔር አንዳንዴ ዝም በማለት መልስ ይሰጣል። ከሰው መልስ የእግዚአብሔር ዝምታ ይሻላል አይሻልም? ድሮ ተማሪዎች ሆነን ትዝ ካላችሁ ምርጫ ስንመርጥ መልስ የለም የሚል የለም። መልስ የለም ራሱ ምንድን ነው? መልስ ነው። እግዚአብሔር አንዳንዴ መልስ የለም ይልሃል። ከሰው ንግግር የማን ዝምታ ይሻላል? የእግዚአብሔር። ሁለተኛው ግን ዝም ያላት ሐዋርያቱን እንዲሳተፉ ፈልጓል። ከኋላችን ትጮሃለችና ምን በላት? አሁን እኛ ዛሬ ከጊዮርጊስ ኋላ መተን እናለቅሳለን። ከወላዲተ አምላክ ኋላ መተን እናለቅሳለን። ልጄ ሆይ ከኋላዬ ይጮሃሉና ምን በላቸው? አሰናብታቸው ትበልልን እመቤታችን። ስለዚህ የመጀመሪያው እኛ ምን ስለሆንን ነው ምልጃ ያስፈለገው? ኃጢአተኞች። መከራከሪያ ማሮ እኔ ኃጢአት የለብኝም ሊል ይችላል። የለብኝም ካለ ይሄ ራሱ ኃጢአት ነው። ሌላ ሳይሰራ ኃጢአት የለብኝም ማለት ራሱ ምንድን ነው? ኃጢአት። ሁለተኛው የቅዱሳን ምልጃ ያስፈለገው ከእኛ ልመና የቅዱሳን ልመና ስለሚሻል። ይችል በሉ፣ ከእኛ ልመና የቅዱሳን ልመና ምን ይላል? አይሻልም? ያው የኛ ልመና እስቲ እንደው የጸሎት መጽሐፍ ይዘን ገጽ እየቆጠርን ስንት ፔጅ ቀረው እያልን የምንጸልየው ጸሎት አሁን ከእኛ ልመና የነማ ይሻላል? የቅዱሳን። የእኛ ልመና ጊዜያዊ ነው፣ ምድራዊ ነው። መንግስት ጥቃቅንና አነስተኛ የሚለው ነገር አለ። ጥቃቅንና አነስተኛ እኮ ነው የእኛ ጸሎት። ሁልጊዜ የምንለምነው ስጋዊ ልመና ነው፣ ጊዜያዊ ልመና ነው። ከእኛ ልመና የእነ ጊዮርጊስ ልመና ለእኛ ይሻላል? አይሻልም? ይሻላል። አሁን ይቅርታ አድርጉልኝ፣ እዚህ ያለነው ልመና ከካህናቱ ጋር ከብፁዕ አባታችን ጋር ሆነን በአንድ ባስ እንደው ወደ መናገሻ ወደ ጊዮርጊስ ምንት ተብሎ ጉዞ ቢዘጋጅ እየሰማችሁ እና እንደው አያደርገውና መንገድ ላይ አውቶቡሱ ከቁጥጥር ውጭ ቢወጣና ወደ ገደል ቢበር ሁላችንም እንጫለን። ወደ ምን አድርግ ብለን አድነን፣ ግን አልተሳካም። ገባ መኪናው ውሃ ውስጥ ገባ። አይዟችሁ ምሳሌ ገብቶ መስጠን ብንጀምር ውሃው ወገባችን ላይ ቢደርስ እንጫለን። ወደ ምን አድርግ ብለን አድነን፣ ግን አልተሳካም። ውሃው አንገታችን ጋር ደረሰ። አምስት ደቂቃ ነው የቀረ። እንጫለን። ወደ ምን አድርግ ብለን አንድ ሰው ነፍሴን አደራ ይለው እንደው በሰማይ ይቅር በለኝ አይባልም። ሁላችንም ሀሳባችን ከዛች ወንዝ ወጥቶ ኑሯችንም ለማለት ነው፣ ለመቀጠል ነው። ልመናችን ጊዜያዊ፣ ልክ ከጌታ ግራና ቀኝ እንደተሰቀሉ ወንበዴዎች። የቀኝ ወንበዴ ጌታ ሆይ በመንግስት በመጣ ጊዜ ምን በለኝ፣ የግራው ምን አለ? አንተ ክርስቶስ ከሆንክ ራስህንም እኛንም። እኛ አሁን የግራው ነን የቀኝ ነን? መልሱልኝ እንጂ የግራ የቀኝ ያድርገን አምላካችን። ስለዚህ ልመናችን ትንሽ ነው፣ ጊዜያዊ ነው። የቅዱሳን ልመና ግን የተሻለ። አንድ ልጅ አባቱ ሰንበቴ ቤት ይዘውት ሄዱ አሉና፣ ሰንበቴ ቤት ይዘውት ሄደው ቆሎ ሲያዘግኑ አንድ አባት የዕለቱ ዝክር የሚዘክሩት አባት ዝገን ቆሎ ተባለ ሲባል፣ አይ እርሶ ዘግነው ይስጡኛል። ደስ አላቸው፣ ዘግነው ሰጡት። ነው ምን አይነት ጨዋ ልጅ ነው አሉ። ግን ከለከላቸው። እኔ ምን ለምንድን ነው እርሶ ዘግነው ይስጡኛል ከው ሲሉት፣ አይ የእርሶ እጅ ትልቅ ስለሆነ ነው። ከኛቸው የጊዮርጊስ እጅ ትልቅ ቅዱስ ጊዮርጊስ በትልቅ እጁ ዘግኖ ለሁላችን ይስጣል። ስንት ምክንያት አየ? ሁለት። ሶስተኛው የቅዱሳን አማላጅነት ያስፈለገው እግዚአብሔር በቅዱሳን መማለት ስለሚፈልግ ነው። እግዚአብሔር እነ ጊዮርጊስን አማዱኝ አማዱኝ እንድንል ይፈልጋል። እሱ ካለ ደግሞ ሆነ ነው። በምን አወቅ ካላችሁ በመጽሐፍ ቅዱስ ነው። ሌላ በምን አወቅ? እግዚአብሔር ኃጢአተኞችን ወደ ጻድቃን ሄዳችሁ አማልደኝ በሉ ብሎ ሲልክ መጽሐፍ ቅዱስ ላይ ተጽፏል። ኦሪት ዘፍጥረት ምዕራፍ 20 ላይ ቤት ስትገቡ አንብቡት። ታላቁ አባታችን አብርሃም ሚስቱ ማን ነው ስሟ? ሳራን ይዞ ጌራራ ወደ ተባለ ሀገር ሄደ ይላል። የጌራራ ንጉሥ አቢሜሌክን ፈርቶ ምናልባት ሳራ መልከ መልካም ስለሆነች ሚስቴን ለመቀማት ብለው እንዳይገሉኝ ብሎ ፈራ ይላል። ስለዚህ ሚስቴ ናት በማለት ፈንታ እህቴ ናት አለ። አብርሃም እህቴ ናት አለ። እንደፈራው አልቀረም። የጌራራ ንጉሥ ሳራን ሲያይ አስመጣት፣ ሊያገባት ወሰነ። ደንገጥሮች መድቦ እጠቧት፣ አስጊጧት፣ ነገ አገባት አለዋል። ምስኪን አብርሃም አይኑ እያየ ሚስቱ ሳራ ምልትሉ ልትዳሩ ሌሊት ይገርማቸዋል። እግዚአብሔር ለጌራራ ንጉሥ አቢሜሌክ ተገለጠለት። በህኑ እንዳትነካት አለ። የነቢይ ሚስት ናት እንዳትነካት አለ። በደዌ የመታው ሰውነቱ አበጠ። ኧረ ጌታ ሆይ እኔ ሚስቱ መሆኗን አላውቅም። የማውቀው ምኑን ነው?
ስላላወክ ማለት ነገር እንዳትነካት ወስደ መልስላት መልስለት እሱ ስላንተ ይጸልይልህ ያን ጊዜ ይቅርልሃል ነው አለ ይሰማችሁ አብርሃም ስላንተ ምን ይበል እኔ ይቅርላ አይገርማችሁ አሁን አቤሜሌክ ያን ሌሊት ቀጥታ ያናገረ ነው ማለት ነው እግዚአብሔርን እንኳን አሁን እንዲህ ተራርቀን ቀርቶ ምመና ሌሊቱን ሙሉ እግዚአብሔርን ስናናገረው ብናደር እንኳን የቅዱሳን ምልጃ ያስፈልጋል ያስፈልጋል እግዚአብሔር ብታናገረው ራሱ ይደን ጊዮርጊስን አማልደይ በሚናል የቅዱሳን ምልጃ ይፈልጋል አይፈልገው ይፈልገዋል ጻድቁ ኢዮብም እንደዚያ አድርጓል ወደ መጽሐፈ ኢዮብ ምዕራፍ 42 ኢዮብን ሶስት ጓደኞቹ እየመጡ በነገር ሲተዘጥዙት ሲያበሳጩት እግዚአብሔር ተቆጣ ምን አላችሁ እንደ ባሬ እንደ ኢዮብ ስለኔ መልካም ስራ አልተናገራችሁ ቁጣዬ በእናንተ ላይ ነዷል ስለዚህ ሰባት ወይፈን ይዛችሁ ወደ ባሬ ወደ ኢዮብ ሂዱ ባሪያዬ ኢዮብ ስለናንተ ይጸልያል እኔም ይቀርላችኋል ከኔ ጋር ናችሁ በመናን ስለዚህ ቅዱሳን ምልጃ ማን ይፈልጋል ማለት ነው እግዚአብሔር ይፈልጋል ቅዱሳንንም እንዲያማልዱ ይገፋፋል ኃጣንን ወደ ጻድቃን ይልካል ጻድቃንን ደግሞ ለምልጃ ይገፋፋቸዋል ለዚህ ደግሞ አንድ ብቻ ምሳሌ ልስጣችሁና ወደ መጨረሻው ወጣለሁ ታላቁ አባታችን ሙሴ ከእግዚአብሔር ጋር በሲና ተራራ ቃል በቃል ሲነጋገር እግዚአብሔር እንዲያለው ሙሴ ሙሴ ሆይ ህዝብህ በድለውኛል አለው ይላል ምን በድለውኛል ህዝቡ ማን ህዝብ ነው ተቀይሞ ነው እንግዲህ እግዚአብሔር አይደል ህዝብ አለ ልክ አባት ሲናደድ ይሄ ልጅ ይችላል አይደል ልጅ ህዝብ በድለውኛል ይህ ህዝብ አንገተ ደንዳና ህዝብ ነው አየውት ስለዚህ አለ እግዚአብሔር በጣም ድንቅ ቃል ነው በእውነት ስሙ ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኛለው ይላል ምን ማለት ማንንም ይለው እግዚአብሔር ተወኝ እባክህ አንተ ታላቅ ህዝብ አረጋለሁ እኔን ግን ተወኛል አሁን ሙሴ እግዚአብሔር ልጅ ማያዝ ይችላል አይችልም ሙሴ ግን ምን አለ አቤቱ ለኛ አይደለም ለስምህ ብለህ ህዝቡን ከግብጽ አውጥቶ በበረሃ ፈጃቸው ብሎ አሕዛብ እንዳይዘብቱብን ለአብርሃም ለይስሐቅ ለያዕቆብ የገባኸውን ቃል ኪዳን አስብ ይልቁንም አለ እነሱን ከምታጠፋ እኔን ከህይወት መጽሐፍ ምን በለ እግዚአብሔርም ህዝቡን ይቅር አለ ስሙ የተመሰገነ ይሁን አሁን የፈለኩት ምንድነው እግዚአብሔር ማጥፋት ከፈለገ ሙሴን አስፈቅዶ ነው የሚያጠፋው አይደለም ዝም ብሎ ማጥፋት ይችላል አይችልም ለምንድነው የሚነግረው ለሙሴ ለመረጃ ከሆነ ካጠፋ በኋላ ሙሴ አጠፋቸው እኮ በሌላ ህዝብ አለ ትሄዳለህ ይለው ነበር ቀድሞ የሚነግረው ምን ለማድረግ ነው ሙሴ ስለ ህዝቡ ምን እንዲህ እንዲጸልይ ለኛ እኮ እግዚአብሔር እንደዚህ ነገር አማከረ አሁን ለኛ ቢያማክረን እስቲ ላጠፋቸው ነው ምን ይመስላችኋል ቢለ ምን ትላላችሁ ወይ ሐሳቡ ካንተ ከመጣማ ዶ በነካች ነገልም ማለት ነው ለኛ እንደዚህ አይነት ነገር እድል አይሰጣም ስለዚህ ቅዱሳን ምልጃ ማን ይፈልጋል አራተኛው በጣም ይገርማችሁ እግዚአብሔር ቅዱሳን ስላማለዱ ብቻ አይደለም እኛ ምን ኖርበት ሀገር ስለኖሩ ብሎ ይመረናል እኛ ምን ኖርበት ሀገር ምን ስለኖሩ ይሄ በጣም አጭር ነገር ነው ኦሪት ዘፍጥረት ምዕራፍ 18 ላይ ተመልከቱ እግዚአብሔር ሰዶም እና ገሞራን ሊያጠፋ ወደደ ግን ምን አለ በእውኑ እኔ የማደርገውን ለአብርሃም እሰውራለሁን አለና ለአብርሃም ነገረው ሰዶምን ገሞራን ላጠፋቸው ነው አብርሃም ምን አለ ጌታ ሆይ እንዴት ታጠፋለህ እንደው በዚያች ሀገር 50 ጻድቃን ቢገኙ አብረን ልታጠፋቸው አትምርምን አለ ስንት ጻድቃን እምራለሁ አለው እግዚአብሔር ለ50ው ስን እምራለሁ አለ አብርሃም ሲያስበው 50 ላይ ኖር ይችላል እንደው እግዚአብሔር ይቅርታ እንዴ ጀምረዋለሁ አምስት ቢጎሉስ አለ ስንት ቢሆን እምራለሁ አለ ሁለት ነው 30 ቢገኙስ አለ 40 ቢገኙስ እምራለሁ 30ስ እምራለሁ 20ስ እምራለሁ 10ስ እምራለሁ 6 ጊዜ እግዚአብሔር እምራለሁ አለ በሰዶምና ገሞራ ውስጥ 10 ጻድቃን እንኳን አልነበረም ስንት ለህፃን እንኳን ለነገሩ እነሱ መውለድ አቆመው ሌላ ስራ ከጀመሩ ቆይቷል አይደል 10 ጻድቃን እንኳን የሉም 6 ጊዜ ግን ከተማው ስላሉ ብቻ እግዚአብሔር ምን ላለው ምናልባት አሁን 10 ብሎ ሲያቆም አብርሃም ቁጭ ብለን እናስባለን ደው ትንሽ ወረድ ቢያረባ አላላችሁ ከማረው ይልቅ ያልማረው ኮን የሚታየንኛ ለምንድን ነው አብርሃም ወረድ ያላረገው እግዚአብሔር በአንድ ከተማ 10 ጻድቃን ካገኘ ከተማይቱ ለነሱ ሲል ይምራል ከ10 ካነሱ 8 9 ከሆኑስ እነሱን አውጥቶ ከተማውን ያጠፋል በምን አወቀ በኖህ ዘመን ኖህን ሚስቱን ከሶስት ልጆቹ ከነ ሚስቶቻቸው 8 ሰው አውጥቶ በጥፋቷ ዓለምን መንብሮ አጥፍቶ ከወረደ 3 4 ቆኑስ እነሱን አውጥቶ ከተማውን ያጠፋል በምን አወቀ ከሰዶምና ገሞራ ሎጥ ሚስቱ ከሁለት ልጆቻቸው ጋር 4 ሰው አውጥቶ
ከተባውና የመጨረሻ ጥቅስ 3 ነው ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 14 ላይ አንድን ከተማ ላጠፋ ጎጅ በዚያች ከተማ ኖህ ኢዮብና ዳንኤል ቢገኙ ይላል ማለት ሶስት ጻድቃን ቢገኙ እነሱን አውጥቼ ከተማውን አጠፋለሁ ይላል ከሶስት ካነሰ ግን ለሃጣን ይመጣ ለዚህ ቅዱሳን ቁጥር እግዚአብሔር በአገራችን ያውሳለን በጻድቃን ለማ ከተማ ደስ ይላታል የተባለው ለዚህ ነው እግዚአብሔር ስለ ቅዱሳኑ ሲል ሁላችንን በቸርነቱ ይማረን አንድ ነገር ልጨምርና አበቃለሁ ብዙ ጊዜ ቅዱሳን ያማልዱን ጊዮርጊስ ያማልደን ስንል የሚቃወሙ ሰዎች ሁለት አይነት ስልት አላቸው ሲጠይቁን ጥያቄ የመጀመሪያው እስቲ ድንግል ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ ካለ አሳየኝና እኔ ዛሬው ኦርቶዶክስ ሆና ነው የሚል ሰዎች አሉ ይላል ፍጥጥ ብለው ማለት እንደዚህ ሲሉ ብዙ ቀጥ የሌለው ሰው መቼስ እንዲህ ፍጥጥ ያሉት ባይኖር ነው ብሎ ይፈራል ስለዚህ ሱማ የለም ግን መቼስ ማም ይላል የሚያውቀው ሰው ግን እንዴ አብርሃም ለሰዶም ማልዶ የለ ወይ ሙሴ ለእስራኤል ማልዶ የለ ወይ ድንግል ማርያም በቃና አማልዳ የለ ወይ ብሎ ጠንከር ብሎ የሚጠይቅ ሰው ካለ እነሱ ምን ይላሉ ጥያቄውን ይቀይሩታል አይ እኛ እኮ አያማልዱም አላለ ብለው አላሉ ደከማችሁ እንዴ አያማልዱም አላለ ግን ከሞቱ በኋላ ነው እንጂ በህይወት ሳሉ ነው እንጂ ከሞቱ በኋላ ምን አይሉ በመጀመሪያ አያማልዱም አላሉ ብለው አላሉ አባቶቻችን ይላሉ መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታይ ሰፈር መሄድ ፈልጌ ነበር ይላሉ ጎርፍ ሲወስደው እኮ እና አያምሩላችሁ ከሞቱ በኋላ ነው አሉት ከሞቱ በኋላ ያማልዳሉ በህይወት ሳሉ ያማልዳሉ ከሞቱ በኋላ አማልዱን ካሉ ይሄ ራሱ ደስ ይለናል ምልጃን የሚከለክለው ሞት ነው ማለት ነው በእነሱ አስተሳሰብ አይደል ነው አይደል ከሆነ ሚካኤል ይሞታል ገብርኤልስ መላእክት ይሞታሉ ስለዚህ መላእክት ምን ይላሉ ማለት ነው ያማልዳሉ እግዚአብሔር ስታችሁ ቢያንስ መላእክቱን ያማልዱን ይበሉ ሌሎቹን እኛ እንላለን ችግር የለም ከዚያ ውጪ ጊዮርጊስ በምድር ሳለ መከራ እየተቀበለ እየተገረፈ ማማለድ ችሎ ከክርስቶስ አጠገብ ሲሆን ከምልጃ የሚከለክለው ነገር አለ የለም እንደውም እዚህ ካለው ይልቅ የበለጠ የሚያማልደው ቤት ነው በሰማይ ነው አባቶቻችን ይላሉ የጻድቅና እጭ በሉና አበቃለሁ የጻድቅና የዶሮ ክብሩ ከሞተ በኋላ ዶሮ አሁን በህይወት ያለች ተከበራለች ሳሎን ብትገባ ምንድን ነው ምንላት እሺ ነው ከታረደ በኋላ እሺ ትላለች እሺ ነው ምትምታ አዎ ስለዚህ ቅዱሳኑ ቢኖሩም ቢሞቱም ሕያዋን ናቸው ስለኛ ያማልዳሉ ቅዱስ ጊዮርጊስ ማማላጅነቱ አይደለም የሰማነውን በልቡናችን ያሳድርብን